ያው ኢትዮጵያ ውስጥ ለጸብ ለግጭት ለመለያየት ለማጥፋት ብዙ ምክንያት አያስፈልግም። በትንሽ ምክንያት ወደ ችግር እንገባለን። ብዙ ሰው ጠይቆ አውቆ ተረርቶ አመዛዝ ነው አይደለም ይወስነው ሲሰማ ይወስናል። ይሄ የኢትዮጵያውያን ባህል ነው እስክንቀየር ድረስ። በዚህ ምክንያት በዚህ አካባቢ አንዳንድ ችግሮች ገጥመው ነበር። ችግሩ እንዳይስፋፋ አገር ወደማይገባ ቀውስ እንዳያስገባ ሰፊ ምክክር ጊዜ ነበረን። በጣም አድካሚ ጊዜ ነው የነበረው። አሁን መስመር እየያዘ ነው። ከክልሉ መንግስት ክልሉን ከሚመራው ድርጅት ጋር ሰፊ ውይይት እያደረግን ነው። መስመር ይይዛል። ለኢትዮጵያውያን ማረጋገጥ የምፈልገው የኢትዮጵያ አንድ አካል የአንድ ዛፍ አንድ ቅጠል አይደለም። እንደው ዝም ብሎ የሚረግፍ ሀገር አይደለም። እኛ ስለፈለግን የምንጠብቀው ስላልፈለግን የሚፈርስ ሀገር አይደለም። ህዝቡ አንዱ በአንዱ ውስጥ ያለ ማህበራዊ ትስስር ያለው በዋዛ ፈዛዛ የሚበተን ሀገር አድርጎ ማሰብ ስህተት ነው። እኛ ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያ እንዳልነው ኢትዮጵያውያን ኢትዮጵያ ሳይሆኑ እንዲሁ በዋዛ እንበተናለን ብሎ መጠበቅ ከንቱ ህልም ነው የሚሆነው። ሀገራችንን መጠበቅ፣ ማስፋት፣ ማሳደግ የሁሉም ዜጋ ኃላፊነት ነው። ይህ ደግሞ እንዲሆን ጥላቻን፣ ክፉ ነገርን ከሚዘሩ ሰዎች መጠበቅ ያስፈልጋል። ብዙ ጊዜ ሰዎች ክፉ ሀሳብ ያሰራጫሉ። ያንን ካልገዛ ነው እዛው ይቀራል። እኛ ያን ሀሳብ ተሸክመን ካስፋፋ ነው ደግሞ በርካቶች ይጎዱበታል። 10 ሰው 20 ሰው ብትገድል እና ብትቀጥል ጸጸት ይዘህ ትቀጥላለህ እንጂ አታሸንፍም። ሰው ሆኖ ማይሞት የለም። ባልተገባ ጊዜ መግደል ደግሞ ውድቀት ነው። ያ እንዳይሆን ኢትዮጵያውያን በረጋ መንፈስ አንዳንድ መረጃ ሲመጣም ጊዜ ወስዶ ማስተላሰል፣ ማሰብ፣ ከየት መጣ ብሎ ማጣራት ያስፈልጋል። ወደ ግጭት አለመፍጠን፣ ወደ እርቅ፣ ወደ ሰላም፣ ወደ ልማት ሲሆን ደግሞ ብዙ አለማሰብ መግባት፣ ከልማት ውጭ የሆነ ሀሳብ ሲመጣ ደግሞ ቆም ብሎ ማየት ያስፈልጋል። እና ይህም በዚሁ አጋጣሚ ለሁሉም አደራ ማለት ፈልጋለሁ። አመሰግናል። በጣም ደስታ ነው የተሰማኝ። እኔ ብቻ ሳይሆን ቤተክርስቲያኒቷ ጠቅላላ ደስታ ተሰምተዋታል። በሬች ለሁለት ተከፍላ የነበረች ቤተክርስቲያን ወደ አንድነት በመመለሷ እና ጠቅላይ ሚኒስትራችንም በዚሁ ስራ ላይ በደንብ አስበውበት የቤተ ክርስቲያኒቱ ጉዳይ የሀገር ጉዳይ መሆኑን አስበው